የሰው ልጅ በጣም ከሚገርማቸው ነገሮች መካከል የሚተኛበትን ሰዓትና ከእንቅልፉ የሚነቃበትን ሰዓት አያውቅም። ምን ሰዓት አልጋ ላይ እንደወጣ የሰው ልጅ ሊያቅ ይችላል እንጂ በምን ሰዓት እንቅልፍ እንደወሰደው የሰው ልጅ አያውቅም። የሰው ልጅ ደካማ ፍጥረት ከሚያደርገው ነገር መካከል ደግሞ የሰው ልጅ ውሃ ተረጭቶበት ወይም ደግሞ ሰው ስለቀሰቀሰው ሳይሆን የሚነቃው እግዚአብሔር ምሕረት ስላበዛለት ብቻ ነው። ከወጣንበት ወይም ደግሞ እንቅልፍ ወስዶን ተኝተን መንቃት የቻልነው ወጣት ስለሆነን አይደለም፣ ጤነኞች ስለሆነን አይደለም፣ ስፖርት ስለምንሰራ አይደለም፣ ጥሩ አመጋገብ ስላለን አይደለም። እነዚህ ነገሮች አስፈላጊ ሊሆኑ ይችላሉ። ይሁን እንጂ ብዙዎች ከአፈር በታች ሲገቡ እኔ ከአፈር በላይ የተገኘሁት በጣም ጻድቅና ቅዱስ ስለሆንኩ ሳይሆን የምሕረት ባለቤት የሰራዊት ጌታ እግዚአብሔር ምሕረቱን በእኔ ላይ አብዝቶ ነው የሚል አንድ አማኝ በደንብ ረገጥ አድርጎ ይጮህና አሜን ይላል። አንዳንዶች በጣም የሚገርማችሁ ነገር ደስ የሚል መንፈስ የሚሰማቸው ፕሮፌሲ ሲመጣ በጣም የሚገርማችሁ ግን በጣም ደስ ሊላችሁ የሚገባችሁ ከእንቅልፋችሁ የነቃችሁ ለት ነው። የሰው ልጅ የመጀመሪያ ሰባኪ ማን ነው ካላችሁ የእግዚአብሔር ምሕረት ያልጠፋ ነው። ከእግዚአብሔር ምሕረት የተነሳ ነው ርኅራኄው አያልቅምና ማለዳ ማለዳ አዲስ ነው። ታማኝነቱ ደግሞ ብዙ ነው። አረ ሃሌሉያ! አይገርማችሁም? እኛ በታማኝነት በጣም እንታማለን። ታማኝ ባለመሆን የሰውን ልጅ የሚያክለው የለም። የኔ ጌታ ግን አንድም ቀን በታማኝነቱ ሃሌሉያ ሲናገር እንደዚህ አለ፣ ታማኝ አድርጎ ስለቆጠረኝ ለአገልግሎቱ። ቆጥሮን ነው እንጂ ታማኝነታችን በስቶ አይደለም። ታማኝ አድርጎ የቆጠረን ይችን ቀን የሰጠን በሰንቶ ላይ እንድንጫማችን የሰጠን የሰራዊት ጌታ እግዚአብሔር ይባረክ። ካጠገባችሁ ያለውን ሰው የነቃኸው ጎበዝ ስለሆንክ ሳይሆን የነቃኸው በምሕረቱ ነው በሉት። ሰው ስለታመማ ያበቃለትም። ሰው ስለጤነኛ ስለሆነ አይቀጥልም። ሰው ወጣት ስለሆነ ረጅም ዓመት አይኖርም። ሰው ደግሞ ስላረጀ ጥቂት ጊዜ ቀረው አይባልም። ሙሴ በ80 ዓመቱ 40 ዓመት ጨምሮ እስከ 120 ዓመት ከተራመደ እናገራለሁ የምሕረት ጌታ እግዚአብሔር በእናንተ ላይ ያለው ፕሮግራም እስካልተቋረጠ ድረስ አይገርማችሁም? አፈር አይበላችሁም? ዛሬ የነቃችሁት ልጆች ስለሆናችሁ አይደለም፣ ወጣት ስለሆናችሁ አይደለም፣ ምሕረቱ ስለበዛ ነው። እኔን የሚያካክሉ ብዙ ሰዎች ከኔ የሚያነሱ በኔም እኩያ ያሉ ብዙ ሰዎች ከአፈር በታች ገብተዋል። እኔ ከአፈር በላይ የተገኘሁት ከነሱ የተሻልኩ ስለሆነ አይደለም። ስም ይባረክ። አሜን። የምሕረት ጌታ ስም ይባረክ። አሜን። በምሕረት ወደ ነጮች ገብተናል።